ም የሚገርም ነው እስኪ ሌላኛውን ደሞ በዋነኝነት ደረጃ ማለት ነው ላሊበላ ላይ ሲካሄድ የነበረው ጦርነት እዚች ምሽግ ውስጥ እየገቡ እየነበሩ ነው ለተሰራ ቤት ነው ያያችሁ ነው ይገርማል እስኪ ይችኛው ደሞ ይሄ ሁሉ ድንጋይ ምሽግ የነበረ ቦታ ነው በዛ ወቅት የሚገርማችሁ ነገር ልክ ከዚች ጋ የተኙና አጥምደው እዛ ማዶ እዚጋ ጋር ከሚመጣ ጠላት ካለ ለመተኮስ ማለት ነው እና እንደምትመለከቱት ድንጋያቸውን ክበው ክበው ይገርማል ይሄኛው ደግሞ ተመልከቱ እዚሁ ይተኛሉ እዚሁ መሽጋሉ ይሄ ሁሉ የምሽግ ቦታ የነበረ ነው ይሄ ሁሉ እንዳለ ይሄ ሄርፎኔን ራስቼ ሄጄ ነበረ እኔ ምን ልዩ ቦታው ምን ነበር ስሙ ናኮቶላብ ከዛስ ታዋላ መሽጉን እኮ ያሳየዎች አዎ አዎ ማዶ ያለችው ናኩቶላብ ናት ሜዳ ላይ ናት ይሄ አሸተን ማርያም ነው ላይ በጣም ሩቅ ነው በነገራችን ላይ ስታዩት ቅርብ ነው የሚመስለው ግን በጣም ይርቃልኝ እና ምሽጉን ነው ያላችሁ ይመስላል። ይሄ ራሱ የምሽግ ነው ድንጋዩ ተነስቶ ነው ይሄ ምሽግ ነው እ አዋው ጳጉሜ ላይ በጣም ከፍተኛ ውጊያ ይነበረው እዚህ ነበር የሚገርማችሁ ነገር ይሄ ሁሉ ድንጋይ የምትመለከቱት ምሽግ የነበረ ቦታ ነው እና ተገረማላችሁ ለመጀመሪያ ጊዜ ስመጣበት እነሱ እዚህ ሆነው ብዙ ነገሮችን ሲያደርጉ የነበሩት ይሄውላችሁ ይሄ ሁሉ ምሽግ ነው አሁን ድንጋዩን አንስተውታል እዛጋም እዛ ጋም በቁመት በቁመታቸው ልክ ማለት ነው እዛ ማዶ ደግሞ እናቁ ቶላብ ነው ከአዲስ አበባም ሆነ ከተለያዩ ቦታዎች የሚመጡት አንድ አስፋልት ስለሆነ በዛ ማዶ ስለሆነ አነጣጥሮ ለመምታት ነው ዜጋ ምሽጋቸውን እያደረጉት ማለት ነው እንደምትመለከቱት እንግዲህ እናቁ ጠዋል አካባቢ ነው ተመልከቱት አካባቢው እንዴት እንደሚያምር ተመልከቱት እዚህ ጋር ጮረዋለች አዎ በጣም ነው የሚያምረው በስማ እንዴት እንደሚያምር ተመልከቱ የማታ ጾራ በጣም ያምራልኝ ኦ እና ውድ ጓደኞቼ እ ያው ላቱ እዚህ ቆይ ሌላ የሚገርም ምሽግ ግን ፀሐይው አታሳያችሁም ይሁንና እዚህ ጋር ማለ ይሄን አከባቢ በሙሉ እንዴ ሁሉ አልነበረ ነበር አለ ላይው ለዚህ ታት እሱ ምሽጋው ድንጋዩ ምን አስተውት ነው በጣም ይገርማል ታች የሚመጡትን ማለት ነው የሚገርማችሁ ነገር በዛ የነበረውን ጦርነት ልነግራችሁ አልችልም በጣም ያስፈራ ነበረ እዚህ ነበር እየተደበቁ ሲታኮሱ የነበሩት ይውላችሁ ይሄ ሁሉ ምሽግ ነው ግን ገበሬዎች ይመስለኛል ድንጋዎቹን ምናምን ያነሱት ይሄ ሁሉ ቤት ሰርተው ማለት ነው የድንጋይ ቤት እና ይሄ ሆኖ ደግሞ ከወደዚህ ታች አለ መንገድ ስላለ በዚህ ጋር መተው ይጎዱናል ወይም ደግሞ ይገሉናል ብለው በመፍራት በዚህ ጋር ትጠብቃሉ ይጠብቃሉ በዛኛው የተወሰነ ይጠብቃልኝ እንግዲህ ተመልከቱ ይህን ሁሉ ነገር ነው ሲደረግ የነበረው እና በጣም ያስጠላ ነበረ በጣም ከምላችሁ በላይ ያንተ ይም መቸም ቢሆን አረሳ እና እስኪ ቦታውን እነሱ የነበሩበትን የተኮሱበትን ቦታ ልይ ብዬ ነው እና በጣም ተገርሚ ያለው ቤት ምክንያቱም ያስፈራል በጣም በዛ ሰዓት የነበረው ይሄ ምንድነው በስናይፐር የተለያየ ነገሮች ስለነበሩ በጣም ያስፈራልኝ አሁን እንደምትመለከቱት እንዳያችሁት ቤት የድንጋይ ቤት ቤት ነበር አሰርተው ሲና የነበረውና በስማ ምሽጋቸው ይሄ ቦታ ብቻ አይደለም የተለያየ ቦታ ነበራቸው ያው ሁሉ ማሁን ይሄ ራሱ ፍሽ ጋር እነዚህ ሁሉ ነበሩ ይሄ ሁሉ አፋፉ ድንጋዩ ስለተነሳ ነውና በጣም ነበር የሚያስፈራው በነገራችን ላይ ውድ ጓደኞች እስኪ ሊዮ ቦታውን ነው የመጣሁት አሁን ተመልሼው ከያረኩኝ ወደ ላሊበላ ልመለስ ወዳችሁ ውድ ወድ እስኪ ይሄን ሁሉ መንገድ ነው የምሄደው ገና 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 እዛ ጋ ድረስ ገና ገና ብዙ መንገድ እንግዲህ አሁን ናኩቶ ላም ነኝ ያለው ጣዋላ ላሊበላ እስከምደርስ ድረስ ደግሞ ተመልከቱ ስንሰዓት እንደምደርስ ራሱ አላውቅም እና በዚህ አጋጣሚ ላይ አካባቢው እንዴት እንደሚያምር ተመልከቱ በጣም ውበት አለው በተለይ ክረምት ላይ እንዴት አባቱ እንደሚያምር ማለት ነው ከአሁኑ ደከመኝ የብላችሁ ፀሐዩዋ እየገባች ነው በነገራችን ላይ ጀንበሯ እየገባች ነው ሲስ እስኪ የሆነ ዘፈን ዝፈን በፈጣሪ ደስ የሚል ደስ የሚል ዘፈን ይው የጉዞ አንድ ዘፈን አብዛችሁ ፍቃደኛ ከሆነ ነው በነገራችን ላይ ዘፋኝ በጣም ጎበዝ ነው በጣም ድምጽ አለው የሚያምር ድምጽ አለው ይህን ድምጽ ደግሞ ይዞ እዚህ ላሊበላ ነው ያለው ስለዚህ ያው ዛሬ ከልጁ ጋር ነው የመጣው ወክ ለማድረግ ነው የመጣው አብሮና እንደዚህ አሁን ከተማ ላይ ዘፈን እንደፈለገ ልስፈን ተደወለብኝ ስልክ ሶሪ ውድ ጓደኞቼ አሁን ደግሞ ጉዞ ወደ ላሊበላ ማለት ነው እስካሁን እንግዲህ የጎበኘውትን አይታችኋል ያያችሁትን አይታችኋል እንግዲህ ከዚህ በፊት ጳጉሜ ላይ በጣም ሀይለኛ ጦርነት የነበረበት ቦታ ነው እና በአጋጣሚ መጥችወክ ለማድረግ ቦታው ድረስ በመሄድ አይቸዋለሁ እና እጅግ በጣም እንዳያችሁት በጣም ተገርማችሁ እንደሚሆን እርግጠኛ ነኝ እና ውድ ጓደኞቼ አሁን እንግዲህ እየመሸ ነው ጉዞ ወደ ላሊበላ ማለት ነው እንግዲህ አካባቢውን እንደምታዩት በጣም ያምራልኝ ጠዋላ ወይም ደግሞ ናኩቶላብ ይባላልኝ አካባቢው እጅግ በጣም ያምራልኝ እንደምትመለከቱት ያው በረሃብ ይመስልም እንዲሁም ደግሞ በጣም ስፋቱን እያያችሁት ነው አንዳንድ ቤቶች ነው ራሱ ያሉት እና ጉዞ ወደ ላሊበላ እያረኩ ነው ማለት ነው ውድ ጓደኞቼ በተጨማሪ ደግሞ እስኪ አሁን ከረቀ ቶኜ ወደ ላሊበላ እየደረስ የተወሰነ መንገድ ቀርቶኛል እና የአሻግሬ እያየሁት ነውና ተመልከቱ እዛ ጋር አንዳንድ መብራት የሚታያችሁ የጀኔሬተር መብራት ነው እንጂ ላሊበላ እንደምትመለከቱ ድቅድቅ ጨለማ ሆኗለኝ ማለት ነው ምክንያቱም መብራት ከጠፋ ስንት ወራት ሆነው ያው አም እንግዲህ ከግንቦት አካባቢ ላይ የተከሰተ ነውና በጣም ያስጠላል ብዙ ነገሮች የሚያስፈልገው ማለት ላሊበላ ነው